መጽሐፍ ለመናገር ማለት መናገር ለመጽሐፍ ስለማይቀልል ብዙ ያዘጋጁት ነው። ቅድሚያ ግን ጀርመን ተፈራመሙ እንኳን ደስ አለ ማለት ያዘጋጁት ማሳሙ ስለምንጠት ነው። ጀርመን ተፈራመሙ የምስጋና ገጹ ላይ እንዳሰፈረው ይህንን መጽሐፍ እንዲጽፍ የገፋፋበትን ምክንያት አስቀድሜ አጭር ሀተታ አቀርባለሁ። ከተፈራ ጋር በአካል የተዋወቅነው በ2007 ዓመተ ምህረት የሶስት ዓመት እስር ተፈርዶብኝ ዝዋይ ጽለማ ቤት ስገባ ነው። በወቅቱ የእርሱ ኑሮ በውህኒ ከሆነ ስድስተኛ መቶ አካባቢ የተጠጋ ነበር። የገረመኝ ነገር ግን ከነ ጓዶቹ በረሃ መታሰር ብቻ አይደለም፣ ምንም አይነት መጽሐፍ እንዳይገባላቸው ተከልክለው መታፈናቸውም ነበር። ሁኔታውን ለጥቂት ሳምንታት ካጠናሁትና የግቢውን አሰራር ከተለማመድኩት በኋላ ግን ከጠባቂ ፖሊሶችና ሲቪል ሰራተኞች ጋር ኔትወርክ መፍጠር በመቻሌ በመጽሐፍ ጠኔ የተንተራወተውን ክፍል ወደ ጥጋብ አሸጋግረናል። በእርግጥ የኢትዮጵያ እስር ቤቶች የማሰቃያ ቦታዎች ቢሆኑ በተለምዶ ወህኒ ቤቶች ኦፕን ዩኒቨርሲቲ የተባሉ ይቆረባብሳሉ። ምክንያቱ ደግሞ በተለይ የህሊናና የፖለቲካ እስረኞች በፈለጉት ርዕሰ ጉዳዮች ዙሪያ ለመቆየትና ለመከራከር በቂ ሰዓት ማግኘታቸው መሰለኝ ለነገሩ ቤት ሄዳሉ። ብዙ ተሞክሮች የሚለዋወጡበት ቦታ መሆኑ ግን አይካልም። በዚህ አጋጣሚ ተፈራ በትጥቅ ትግል ወቅት ስለተዋጋባቸውና ስላዋጋባቸው የጦር ሜዳ ውሎች የሚተርክልንና ህወሓት አዲስ አበባን ከረገጠ ጀምሮ በየሚዲያው የተሰኮረው በመጽሐፍቱ በየመጽሐፍቱ ያሰራጨው ፍጹም የተለያየ ነበር። በዚህ ላይ በኢህአዴግ የትግል ታሪክ ውስጥ ብዙ ጥምዝዮሽን እንዳለፈው መሆንን በርካታ ፕሮቦችን ተሻገረ አውቃለሁ። እንግዲህ እኔ ሁኔታዎች ተረባርበው እንግዲህ እኒህ ሁኔታዎች ተረባርበው ነው ግለ ታሪኩን ቢጽፍ ህዝብ እውነታውን እንዲያውቅ የላቀ አክብሮት ይኖረዋል በሚል መንፈስ እንድገፋፋው ይመሰሰል። እውነት ለመናገር ግን በቶሎ ይፈታሉ ብዬ ስላልገመትኩ እስር ቤት እያለን እንዲጽፈው ነበር የተሞትኩት። እጅግ የሚደንቅ የማስታወስ ችሎታና የሚያዝናኑ ገጠመኞችም አሉት። መጽሐፍ ውስጥ ያላካተተውን አንዱን ጠቅስላችኋለሁ። የቴዎድሮስ ክፍለ ጦር መሪ ሆኖ አዲስ አበባ የገቡ ሰሞን ነው። ጥላሁን ገሰሰ የሰሜኑ መሪዎችን ለመደምሰስ በነበረው ጦርነት ወታደሩንና አጠቃላይ ህዝቡን የሚያነሳሱ ቀስቃሽ ዜማዎችን ተጫውቷል። በዚህ የተነሳም አንዳንድ ሰዎች ቤቱ ድረስ እየሄዱ ቂም የቋጠሩበት ወያኔዎች እየፈለጉት እንደሆነ ጥላሁንን በመንገድ ይረብሹታል። ተነበብ ጥፋ እያሉ ግራ ያጋቡታል። ያው ጥሬን አባነ ብለው ያንን አመፀኛ ተገንጠሙ በደይ ማለቱን አስታውሶ ነው መሰለኝ ኢህአዴጎቹ ወደሱ ከመምጣታቸው በፊት እነሱ ወዳሉበት መከላከያ ሚኒስቴር ግቢ ይገሰግስና በር ላይ የነበሩትን ዘቦች አዛዙን ጥሩልኝ ብሎ ይጋጠራቸዋል። አያድስ አዛዙን ተጠርቶ መጣ። ያ ሰው ጄኔራል ተፈራ ማሞ ነበር። እስከዛን ቀን ድረስ ከፌ በህይወቱ ሬዲዮ እንጂ ቴሌቪዥን አይቶ ስለማያውቅ ይፈልጋል የተባለው ሰውዬ አላወቁም። እንደደረሰም እንደማንኛውም ሰው ምንድን ነው ሲጠይቋል፣ ጥሬ ያው ጥሬ ነው። በዲፊኒት ኢትዮጵያ ዝነኛ ስለነበር ይሄ ታጋይ አያውቀኝም ብሎ ሊያስብ አይችልም። እናም መልሶ ራሱን ለምንድን ነው የምትፈልጉኝ ሲል ይጠይቋል። ማን የፈለገ ቤት የመጣለ ይላል። ተራ እቤቴን ማ የመጣ የለም እየፈለጉ ሰው ብሎ ሰው ላይ ነገረ። በቃ ሂድ ይህና ዝም ብሎ ቤት ተቀመጥ፣ ማንም አይፈልግም ሲል ነገሩ አቃሉ መልሰለት። ይህንም ምክትሉ ወደ ጆሮ ተጋብሎ አታውቀውም እንዴ ጥላሁን ገሰሰ እኮ ነው ሲለው ደንግጦ እንደገና ሞቅ ያለ ሰላምታ እና አክብሮ ሰጥቶት ምንም ችግር እንደማይፈጠርበት አነጋግፎ እንደሸኗ አጫውቶኛል። ከዚህ ጥላሁንን የሚያውቀው በሬዲዮ ስለሆነ ነው። ሬዲዮ ደግሞ ቦታሳል ድምፅ ነው። ከመጽሐፉ ላይ አምስት አጫጭር ነጥቦችን ብቻ ጠቅሳለሁ። የመጀመሪያው የመጽሐፍ ተመልክቶ አንደኛው የሚጠቅሰው ስም የለሽ ሰማዕታቶችን ተፈራ በጣም ዘክሯቸዋል። የተፈራ መጽሐፍ ከምስል ስራዎቹ የሚለየው ለሂድን ስም የለሽ ተራ ተዋጊዎች ዘላለማዊ ሕይወት መሆኑ፣
ne bırakat simon, ne huat kibir böyle yaskı yapamıyordun. Yehi cin samahat gedin, şammak o kumandu, veda bari gitu gelisu, dadde babaya kututan. Ve biz afu, kapolitka amirav yedik, yuta deravya amiravuna, yetera atağa yumek, gesu batın. Berka ta yarsu adı rizot, berka onda yakalı, besin yetekese astos orçuva. Hamlo, veda ugya kakabba batırıç cemuro, yetse bu tara atağa yuçin. Sosyal background açıyorum, akarın ki bir kumula çocuğum bir yazarı zara, Ağustos'ta. Demsare beget matuan dilay, isafarun nabu. Sisa yibadal, tayyim melke melkan, kumete ne kadar. Edime o bahaya uçuşu isteyen bir gün, yabaya şakkanına tekrar bir nabu. Yatımın dibu tav, semin akkara bir. Demsin bir herkese, taga yitim etu siyon, dem bedem siyon, reysa bansura şifrenin ne, batakan yu akkara bir sike berayyo. Tafi, tıklı sike bayınca mı ola tagayın? Manlum mayako, yedimin mayako, onun mayako. Meçhem ugedi, ne henet zikroç, kısama atatım gönü devetse uçacağım, zelere mahi mastoş adım ona çıkıyor, yumuzafı muhada kefere bita. Yıkırtan gidiye şu, bırak sen yok, acenda kınızafı remi taksav, yeteç verek bela bu yehuat cenerabe çıkıyor. Gidi, kam füle zaman belay, basarabe ki bu azacınlık, yani evrene, yani değil evrene net mezzabatı, betimle katı. Demin nasıl kredi alacak? Ne demek zinavi? Sadece guru yoku bir betim, ne var bakar karıyoruz? Yeter falan mezzab ya fırsat. Nasıl? Tuayu na awal bunu, yine o akşam bunu mu? Endi evet dano, yani karakar mı var? Bakın bu takla Mr. Abi Yahmet'in yine bakar karı be parlamo da gömüyor. Ona tavuk niye dedim? Yılan. Yeter falan mezzab. Orun da filik tanıkta kahvabi, betereyi basarken sırmanı sürmeyeceğim bile. Yeni din ortadan deravi azar uçun, benden disulun kesin bakul, bebsat habarlarına asrı uçaya bakul, tenya uçağı sırrını berinu. Yeni bir suğur, suğut tırıp sırrını ortalanca, yemin olacak bütün zırzırla rıca uç, mesafı uç var. Bekirge, bekirge ne? İkizi, grani gama. Zahir edersin, ben de atakadın, ya iyi din amaray, ya ulaşaya ayarır, mevhatlarım tanabuan, mahalle akortu, niyetim baskı uçağı taçuan. Yakarlar iyi din amaral, kaudumma yafına karet ormida yavala çoğun, yada arsu arda rizoç, batımı avvaginnet bükkesiru, inde kıfı koru veyti yaşamak kake, kahvat hevetlete, sabra çoğun koyu bitmişte, zahirin res ligaman ölçerim. Yıkırta, bu çıkırsın adı bilim. Yela ulaştı o, yedirun tarif, lehavat takilo ile mesle falan öntü. Tafarra, itsat tafabat çoğunu muhane, mertubat çoğun. Tafarra rafu, yere bütün intu onna, bedel ettin akkakal çoğun ülkeyi saygarın, yenine hayyalo maria yetinata jabu tarago koyitwa. Şammani komando degmo, inde humara anna araya, yetinata ko yavgya gedilo çinim, asma işşan lo bayino. Al. Alfo tarfo, dehzli fildat ova çoğal. Belki ne megasas, hovat piçoğun, kontrla kontrla yezellere yitoğa gal, hala muğun bezellere, nesu kalek garun, betisari yoş, yehovat tagayoç, ውጊ ያገና ሳይጀምር ሲሸፉ በዚህ መሳፍ ላይ እናገኛቸዋል። እኔ አራት ኪሎ ስለተወለድ በበኩሌ ዘፈን ሁሉ እንበል ተጋዳላይ ሆኖ ህዋት በፍራት ያበላሻቸው ውጊያዎች እንዲበዛሉ ብዬ አልገመትኩም ነበር። ያው የቅድሜ ፕሮፓጋንዳ ነው። ስለዚህ ጉዳይ ሰፋ ያለና የተዘረዘረ መረጃ በመጽሐፍ ውስጥ አለ። በተለይ ያድር ወይዎች ምርዝ በሚል ኑስ ርስ ርስ ተደራጅቶ መቀሙ ለታሪካቶች ጥሩ ግባት ነው። አሁን ሶስተኛው አምስት ነው አጫጭር ቢያሉ ከፈዘም ክፍታ ሶስተኛው ያው ትግሉ አላማ ቢስ ነበር ቢያም ዛሬ ሁላችንም እየሰማን እንዳለው ደደቢት ላይ በሰባራ ሽኩት የተጀመረው የትጥቅ ትግል ሮኬት እስከመታጠቅ ቢደርስም ቆላ ተንቤ ላይ ወደ መቃብር እየተገፋ ነው። እንኳን ደስ አላችሁ። የኪሽፋቱ የሽንፋቱ ምክንያቶች መጽሐፉ ይጋሯል እኔም ይጋሯለሁ ሁለት ይመስለኛል። አንዱ የተነሱበት ዓላማ ሬቬሌሽንና ስግብግብነት የተናወተ መሆኑ መጽሐፉ ላይ በብዛት ተገኝቶላችሁ። ሌላው አብዛኛው ታጋይ ተገኝ ጨምሮ አጀንዳው ገብቶትና ህዝባዊ ፖዝ ኖሮ አለመቀላቀሉ ነው። አንዳንዱ ከአካባቢ አስተዳደር ጋር በግል በመከባያዩ በረሃ ገብቶ ፍየል ጠፍቶበት ወይም ቀበሮ ወጥቶበት የሄደው መካታ ነው።
የታዳዎቹ አለባበስና ዘፈን ማቆት የገባውን በራው ይጥሩ ፍቅረኛው ፍለጋ የመጣው ጥቂት አይደለም ፍቅረኛው የተከናከረው ብዙ ነው ይጨበጥ በማይችል ዘረኛ ፕሮፓጋንዳ ሙቀት ተገፍቶ የወጣው ቁጥሩ ግን በመዘኑ እንደተጠበቀ በጥቅሉ ከተሜና ዩኒቨርሲቲ ቀመስ የነበሩት የልጅቱ መስራቾች አታለው ፈንጅ ማስገጠጦቹ አያሌ ወጣቶች ነፍስ ቆምረው ከማሸነፍ በዘለለ አላማ ገለላቸው በይበት ያረዳሉ ከተኝነት ያሉትን ትግራይ ሳይቀር እሳት ውስጥ ከተው ወዳደጅ ብቻ ከመፈትታቸው ይህን ያረዳሉ። ታዲያ ግን በጭፍን ያመልካቸው እንደነበረ ለማስታወስ ሞገስ የተባለ ታጋይ ገጸው 52 ላይ 152 ላይ ከሰፈረው ጥቀስ ሞገስ ይላል ተፈራ ሞገስ የከተማ ልጆች ሲጋራ ሲያጨሱ እሱም ይለምዳል እነተፈራ ይሰብሰቡና ለምንድን ነው የምታጭሰው ብለን በግምገማ ያዝን ይላል ሞገስ እና አንድ ጥቅም ሳያገኙበት የተማሩና ከተማ ልጆችማ ለምን ያጭሳሉ በዚያው ደምዶበት ቀረ ይላል ተፈራ ደምዶበት ቀረ ይላል የዛሬዎቹ ገዢዎችም የቁማር ሱሰኛ የሆኑት በዚህ መልክ ደምዶባቸው ይሆናል ያምናሉ የምታገኟቸው ቁማር ቤት ያፈርሳል እንጂ ቤት አይሰራም ብላችሁ የምትለጉልኝም አደራ ነው በትግል ውስጥ ያው ቅድም ጀነራልም ሲጠቅሰው ሰምታችኋል ስለ ትምህርት አላስፈላጊነት የትምህርትን አስፈላጊነት እንደተፈራ የተረዱበትን ገጽ እዚህ ላይ እንዲዘገብ 235 ላይ ተፈራ ጠቅሶታል ይላል ከፊል በትግል ወቅት ነው በትግል የትምህርት ደረጃ አይነስም ከስምንተኛ ክፍል በላይ ያለ ለእኛ ውር ነው አያስብም መለስ ዜናዊ ገበሬ ቢሆን ሚስቴ ይሆናል ብለዋል እና በዚህ መሳቀች ነው ሌላው እዚህ ጋር ሳጠቅስ ማለት የማይቻለን ሻዕቢያ ህወሓትና ያው ይሄኛው አጀንዳ አላማ ቢስ ነው ባለቤት የሚሆነው በመንፈሰ ጠንካራ ተዋጊዎች የተሞላው ሰራዊት ነው ጦርነት የህብረት ስራ ነው ኃይሎች በጽናት በሚዋጉና በሚያዋጉ አባላት መገንባት አለባቸው ውጊያን በአሸናፊ የተመቋደር የጦርነቱን አላማና ግን አምኖ የሚዋጉ ወታደሮች ያስፈልጋሉ ካለ በኋላ በቀጣዩ ገጽ ላይ የጻፈውን በደንብ ያዙልኝ በትንንሽ ቆረጣዎች ያልተካለ አጓጊና ተዋጊ ሀገር አቀፍ ትልቅ ውጥረት የሚደመሰስበትን ዘመቻ መፈጸም ሆነ ማስፈጸም አይችልም ምንጊዜም በውጊያ ሂደት ከትንንሽ ግዳጆችና ተልእኮች የሚገኝ ግን አጠቃላይ ጦርነቱን በበላይነት ለመምደም በጭናጭ ያሳያል እንጂ ከባድ ኮንጂ ነው። ይህ ሀሳብ የበለጠ ግልጽ የሚሆነው ከወቅታዊ የህወሓት ሽንፈት አኳያ ስታይ ነው። የህወሓት ልዩ ኃይል ከኢትዮጵያ መከላከያ ሰራዊት የቁጥርም የትጥቅም ብቻ ነበረው። ነገር ግን የረባ ውጊያ ሳያደርግ የተሸነፈበትና የተሸነፈበትንም ወታደራዊ ድክመት እቺ አሁን ያልኩት አንቀጽ በደንብ ከሰማችሁት ያፍታቷል። በተለይ ከትንንሽ ግዳጆችና ተልእኮች የሚገኝ ግን አጠቃላይ ጦርነቱን በበላይነት ለመደምደም በጭላንጭ ያሳያል ያለበታው ህወሓት የመጀመሪያ ሽንፈቱን የተጎነጨበትን የጥራጥርን ውጊያ አስታውሰናል። በሁለት የአማራ ልዩ ኃይል ሻምበሎች እና በስድስት የትግራይ ልዩ ኃይል ሻምበሎች ማለት ነበር 3-1 ለማለት ነው። ይህም ሆኖ ተሸነፉ። የእነሱ ግን ሰሜን እዝን ሲደመስሱ ቅራቅር ያለ ኢምፖርታንት የሆነበት ምክንያት ሰሜን እዝን ሲደመስሱ በሰሜን ጎንደር በኩል አጋዥ ሰራዊት እንዳይመጣ ስትራቴጂክ የሆነችውን ቅራቅር ይዞ በር መዝጋት በመሆኑ ከሽንፈቱ በኋላ አራቴ ወይም አምስቴ እርግጠኛ ስለሆነ ሁሉ ኃይል እየጨመሩ ተመልሰው በመምጣት ቢሞክሩ ድል አልሆነላቸው። ብታሙ ባታሙ መቀሌ ድረስ የተከተላቸው እዚህ የተሸነፉት ነው። በነገራችን ላይ ያው አንድ ፖይንት በዚሁ አጋጣሚ ለማስተላለፍ ነው። በአሁኑ ወቅት ህወሓት ድሮ ወደነበረበት የሽምቅ ተዋጊ ቁመና መቀየሩ እየተነገረ ነው። ይሄ በአጭር ካልተቀጨ መዘዙ የከፋ ነው። ሽምቅ ተዋጊዎች እየቆዩ ብሄሩ ቁጥር በከፍተኛ ደረጃ የመጠናከር ባህሪ እንዳላቸው ይታወቃል። በቆላ ተንቤን አካባቢ ለትራንዛይት ትግል የሚያስ አንዳንድ አስደንጋጭ ምክሮች እንደነበሩ ከጥብቅ ወታደራዊ መረጃዎች ሰምተናል። ደርግ እፍኝ የማይወሩ ወንበዴዎች እያለ በናቃቸው አማጽያን ማለቁ አለመዘንጋቱ ይመከራል። በእርግጥ ዛሬ ያው ትጥቅና ስንቅ የሚቀባበሉበትም ሆነ ዓለም አቀፍ ግንኙነት የሚያደርጉበት በር ተዘግቷል። ይሁንና ከመቀሌ የተባረሩ ብሎ ከመዝናናት ታቅቦ ከትግራይ ህዝብ እንዳይገናኙ በመነጠልና በማያዳግም እርምጃ ፋይሉን መዝጋት አገር የሚጠበቅ ብቸኛው አማራጭ ነው። በእርግጥ ይሄ እርምጃ ተንቤን ላይ ብቻ አይደለም። ከትግራይ በተጨማሪ በየትኛውም የሀገሪቱ አካባቢ ያሉ ጠርዘኛ ብሔርተኞች ላይ ይህን እርምጃ በመውሰድ የሀገርን አንድነት ከሚያነውሩበት እኩይ ስራቸው ማስወገድ ያስፈልጋል።
ይህ ሲሆን ብቻ ነው ለውጥ መጣ ለውጥ አመጣ የሚሉኝ በቅዱስ መጽሐፉ ላይ እንደሰፈረው እነሆ ባሪያ ማዳንን አይቷልና አሰናብተው የምንለው አሁን ያለ ነገር ግን ያው እንደ ባብ ቆዳ ቀይሮ የመምጣት ጨዋታ ይመስላል አምስተኛ የመጨረሻው በጣም ይቅርታ አስክሬን ክቡር ነው ይላል የተፈራ መጽሐፍ የተፈራ መጽሐፍ በሀገራችን ባህል እና በሀገራችን ባህል አስክሬን ምን ያህል ክቡር እንደነበረ ይነግረናል ጎራ ለይተው በቀለጠ ውጊያ የወደቁትን ሳይቀር ህዝብ በክብር እንደሚቀብር አስረጅም ገና ትግሉን ከመቀላቀል በፊት በተወለደበት አካባቢ የተደረገውን ውጊያ ተከትሎ ስለተፈጠረው ነገር ገጽ 80 ላይ እንዲህ ይላል ነዋሪ እየተባባጡ መጥቶ የወዳደቁት ወታደሮች ወደ ቤት ሰብስቦ ቀበራቸው ወታደሮቹ ሀገራችን ብለው የህይወት ዋጋ እየከፈሉ ሰው ግን ገብቼ የሰው ሀገር አፈር በላችሁ እያለ ልክ ነበር ትግሉ ከተቀላቀለ በኋላ ደጎማ የሚባል አካባቢ የገጠመውን ደግሞ ገጽ 111 ላይ እናያለን የተሰሙት ታዲያዎች ሬሳ ሲቀበል የመንግስት ወታደሮች ግን አልተቀበለም ነበር በየምሽጉ የወደቀውን ሬሳ እያየንና እየቆጠርን ወደ ጫካ ተጓዝን በእርግጥ እኛ ገለል ስንል የደጎማ ህዝብ ተጠራርቶ ባህሉ በሚያዘው መሰረት አለቃቅሶ እነዚያን ጊዜ ጣላቸውን ወታደሮች አፈር እንደሚያነስፋቸው እርግጠኛ ነበርኩ እርግጠኞች ነበርን ይላል ሌላ ቦታ ላይ ደግሞ የሄድን ታዲያዎች ገደል ውስጥ ገብተው ይሞታሉ እነሱ ጉዳይ ስለነበሩ አፍ ተፈራ ምን ይላል ገደል የገቡት አካላቸው ሰባቡ ሞቱ በኋላ ያ ምክረኛ ህዝብ በባህሉ መሰረት ቀብር እንደፈጸመላቸው ሰማን አያታቸው አሁን ደግሞ ላፍታ ወደ አስደንጋጩ መተከል እንምጣ ያውም እንግዲህ በተወለዱበት አካባቢ በግፍ መገደላቸው ሳይንስ ከህዝብ ባህልና ወግ ባፈነገጠ መልኩ በአሮጌ ላስቲክ ተጠቅልለው እንደ ቆሻሻ በግሬደር ተዝቀው እንዲቀበሩ ያደረጉ አካል የገዳዮቹን ያህል ተጠያቂና የሚኮንን ይህ እንዲሆን የፈቀደው ማንም ይሁን ማን በህግ መጠየቅ አለበት መቼም እንዳገር ከዚህ የበለጠ ክሽፈት የለም የሆነ ሆኖ አሁንም ቢሆን የእነዚያ ግፋውን አስክሬን እንደገና በክብር እንዲቀበር ሁላችንም መጮህ አለብን በእነሱ አይደለም በራሳችን ነው ማንም ጋር ነገ ደግሞ በጅምላ የሚገድሉትን ቤዝን አልከፍቶ ማቃጠል የመንግስት ኃላፊነት ነው ሊሆን ይችላሉ በመጨረሻም ስለ ጀነራል ተፈራ ማሞ ትንሽ ነገር ልበል በኢትዮጵያ የውትድርና ወይም የአርበኝነት ታሪክ ውስጥ ታላቅ ገድል ከፈጸሙ የጦር መሪዎች የሚበዙት አራት የስሜት ባህሪያት ይስተዋልባቸዋል ቅንነት ድፍረት ጀግነትና አገር ወዳድነት ወደድንም ጠላንም ኢትዮጵያን ዛሬ ድረስ ያቆዩትን እነዚህ ስሜቶች ናቸው ብያምናለሁ እነዚህ ስሜቶች ተፈራ ላይ እንደሚታዩ አብዝቼ ታዘብኩ ይመስለኛል ደፋር ግልጽ ከጥርጣሬ የራቀ ቅን የዋህና ጀግና ነው ደመነፍሳዊ ተሰጥኦም ለውትድርና መፈጠሩን ያስረግጣል ብዙ ጊዜ በግሌ ውትድርናንም ሆነ አርበኝነትን ሳስበው እንደ ተፈራ አይነት ሰው አድርጌ አየዋለሁ ዛሬም የሚያስፈልጉኝ በእነዚህ ስሜቶች የተገቡ መሪዎች ናቸው በፖለቲካውም ሆነ በውትድርናው ቅንነት አይሰራም ለሚሉ የቁማር ሱሰኞች የተፈራ ስኬታማ ጉዞ ዋንኛ ማሳያ ሆነ በድጋሚ ተፌ